ሁለተኛው ስቴፕ ሳትሞላ አብረው መታገኛቸው ሰዎች የቆረጠ የተከታይነት ልብ የሌላቸው ናቸው። ፋሚሊ ሊሆን ይችላል፣ ፍሬንዶች ሊሆን ይችላል። የመጣው አብሮ ሊሞት አይደለም፣ የመጣው እሳት ሊሞት ነው። እሳት የሚሞቅ ተከታይ የሆነ ቦታ ላይ ይራገፋል። እሳትን የሚከተሉ ጓደኞች ካሉ አንተ ረጋም ስትቀይር ይረግፋል። ማለፍ አይችሉም። አልቆረጠም ግን ስሙ ተከታይ ይባላል። ጳውሎስ ይሄ ነገር ኢየሱስ ብላችሁ ይሁዳ ምናምን ልትሉ ትችላላችሁ። ይሁዳ በጓን አሳ የተባዛ የሚበላበትን ቀን አለፈ። ከዚህ ሰውዬ ጋርማ መፋታት ጥሩ አይደለም አለ። ለምን አሳ እንበላለን አለ አለ። እዚህ ሰውዬ ጋር አደሩና የሆነ ቀን ላይ እዛ መቅደስ ውስጥ ለሞት ሲታቀድ ይህ ሰውዬ እኔ በሰጠው ባልሰጠው መሄዱ ስለማይቀር ብሬን አትርፌ ብሸኘው ይሻላል። እንዲህ አይነት ጓደኞችህ ጊርህ ላይ ይለያሉ። አንተ ፉሊ ባፕታይዝ ወደ ማድረግ ስትመጣ መሻገር አይችልም፣ መኖር አይችልም። ሁለተኛ ጢሞቴዎስ ምዕራፍ አራት ላይ ሄዳችሁ ጳውሎስ የተናገረውን ሀሳብ ተመልከቱ። ጳውሎስ ምን ገጠመው መሰላችሁ? ክስ ላይ ሲቀርብ ለልጁ ነው ይሄን የሚነግረው። ልጄው በኋለኛው የሙግት ጊዜ እያንዳንዱ አለ በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑ ዓለም ወዶ ትቶኛል። አንደኛ ትቶት ሄደው ማለት ነው። ዴማስ ወደ ተሰሎንቄ ሄዷል፣ ቄንቂስን ወደ ገላትያ፣ ቲቶ ወደ ድልማጥያ ሄደዋል። ሉቃስ ብቻ ከሌላ ላይ ሰውየው ትፈቅ መንፈስ እንደሚያወራ ይታችሁታል። ብቻ የሚያህልሁት አንዱ በል እንግዲህ የጀመርከው ጨርስ ብለውታል። ማርቆስ ለአገልግሎት ብዙ ይጠቅመኛል ይዘህ ከአንተ ጋር አምጣ። ቲኪቆስ ግን ወደ ኤፌሶን ላኩት ይልና የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለት። አንተ ደግሞ ከእርሱ ተጠበቅ፣ የምናገረውን እጅ ተቃሟል። በፊተኛ ሙግቴ አንድን ስንኳ አልደረሰልኝም፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። ጳውሎስ ብቸኝነት ተሰምቶት ነበር፣ ሄደው ነበር እና ወደ ትክክለኛው እቺን ሲጽፍ ጳውሎስ ከዚህ ጽሑፍ በኋላ ሊሄድ ነው አይደል? ሰውየው መሰናበቻው ታይም ላይ ምን ገጠመው ማለት ነው? ብቸኝነት። እና አንዳንዱ የጥምቀት ቦታ ላይ አብሮ ላይሻገር ይችላል። ግን ጓደኛዬን አልጣ ብለህ ጥምቀትህን ምን አትበል፣ አትተው። ገብቶሃል? ምነው አትተው። ሶስተኛው በምድረ ባዕዳ ሄደ፣ መጥቶም ከክትክታ ዛፍ በታች ተቀመጠ። ቅድም ያልኳችሁ ዛፍ ይሄ ይበቃኛል አሁንም አቤቱ እኔ ከአባቶች አልበልጥም እና ነፍሴን ውሰድ ብሎ እንዲሞት ለምን ሊነጠቅ ያለው ሰውዬ በቃ ያሰናብተኝ። ምንድነው የእግዚአብሔርን ጊዜ ምን አየ? የማያውቅ ታይሙን የማይረዳ ፉሊ በዛ ነገር ካልተሞላ ምኑ አይገባል? ጊዜው አይገባል። በቃ እዚህ ጋር ይቁም፣ እዚህ ጋር ያክትም፣ እዚህ ጋር ምናምን እንችላለን። ሰውየው ምንድነው አሁንም ሊቀረው ነገር አለ። አሰናብተኝ ከአባቶቼ አልበልጥም። ይሄ ሰውዬ ደግሞ በሰላም ሊሰናበት አይደለም። የዚህ ሰውዬ ሰርቪስ ልዩ ንጥቀት ነው። አየህ፣ ቀኔን ካላየው መሀል ላይ ወራጅ ትላለህ። መሀል ላይ ወራጅ እንዳትል ተጠመቅ። ስለዚህ ሶስተኛው ታይሙን አለማወቅ። ይሄ በኢየሱስም በጳውሎስም መምጣት ትችላላችሁ። ጌታ ኢየሱስ አሁን የጨለማው ምንድን ነው አለ? ጊዜ ነው። በቃ ታይሙን አውቆ ነው የተሰጠው። ፖል ምን አለ? አገልግሎቴን ምን ብያለሁ? በጽም ያለ አሁን ሊሄድ ከጌታ ጋር ልሆን ምን ላ እናፍቃለ። በቃ ኑር ምትለው። ከዛ በኋላ ሰውየው ጨርሶ በአሕዛብ በነገሥታት በወገኖች ፊት ቆሟል። ስለጨረሰ የሚቀጥለው መንገድ መሄድ ነው። ስትሞላ ታይምህን ታውቀዋለ። ስለዚህ በመካከል በሚገጥመኝ ነገር ጊቭ አፕ አታደርግም። ሶስቱን ነው በዚህ ሰው ላስቀምጥላችሁ የፈለጉት። ስለዚህ እግዚአብሔር የዚህን ሰውዬ ሶስቱንም ፕሮብሌም በምን ሶሉሽን ሰጠው? የኔነት ችግር ኔሽን እያዳነ እሱ ነው ግን ያለ ኔሽን ይላል ግን እሱ ነው ትልቅ። ሁለተኛው ፕሮብሌም
ተከታይ ያለው ግን ምን ያላለ ያልቆረጠ የሐሜት ቀን ሲመጣ ትቶት የሚዋ የሚሻል ሲመጣ ሶስተኛው ጊዜውን በአግባቡ ምን ያላለ አንደርስታንድ ያላደረገ ለኔክስት የእግዚአብሔር ፕላን ምንድነው ኤልያስ ላይፍ ላይ አያውቀው በምን ለወጣው ነው ላሳያችሁ በክትክታ ዛፍ በታች ተጋደመ እንቅልፍ ማንቀላፋ እነሆ መልአክ ዳሰሰውና ተነስተ ብናለው አየ መብል ምንድነው ኢነ ፖቴንሻል ነው እግዚአብሔር ደመናን አላሳየው እንደ አብርሃም አይኔ ወደ ላይ ከፈት ወደ ታች ከፈት አይደለም ያለው ፕሮብሌም ውስጣዊ ነው ስለዚህ ውስጥ ምን መሆን አለበት መሞላት አለበት ከተሞላ እነኚህ ጥረቶች ከዚህ በኋላ በህይወት ላይ ምን አይልም አይታዩ አየ ይሄ ጥረት እኮ የሁላችን ምናልባት አንዱ ይኖርብናል ምናልባት ሁለት ይኖርብናል ምናልባት ስንት ሶስት እግዚአብሔር ትንቢት አይነግራችሁም ያበላችኋል ምግብ ታዘዘለት ተነስተ ምን አለ ሲመለከትም እናው በራሱ አጠገብ የተጋገረ እንጎቻ በማሰሮ አገኘ የሚገርም አንተ የቀመርከው ምግብ አይደለም ሰማይ የጋገረው እንጀራን የምትጎረሰው አንተ ምን ማለት ብቻ ነው መክፈት አንዳንዱ ምግብ ላይጠመም ይችላል ግን ይገባል አንዳንዶቻችሁ እየፋታ ይሆናል ይገባ ባይመቻችሁ እየተፋታችሁ ግን እግዚአብሔር ውስጣችሁን ይሰራዋል አሜን እግዚአብሔር ራእይ ሲሰራ አንተ ይሄን የምትለው ምግብ አይሰጥህም እሱ የሚፈልገው ነው የሚሰጥህ ደስ አይልም ግን ያበላል አንዳንዱ ደግሞ ከረጅ ያረጋል ግን ያበላል አንዳንዱ ሆፕለስ ሊያረግ ይችላል ሞትን እኮ እየገደለ ያበላል እንጎቻው የማን ነው የእግዚአብሔር ነው ቪዥነር እሱ አይጋግርም እግዚአብሔር ነው ጋግሮ የሚያበላው በላ ጠጣ ተመልሶ ተኛ የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነው ተነስተ ብናለው ተነስቶ በላ ጠጣ በዚያ ምግብ ሀይ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ሄደ ስለዚህ ረጅም የሚያስኬድ ረጅም የሚያራምድ ማዕድ ተሰጠው በአንድ ቀን ራት 40 ቀን 40 ሌሊት ሙሴን አይታችሁታል 40 ቀንና 40 ሌሊት በእግዚአብሔር ደመና ውስጥ ቆየ አልበላ ምን ማለት ነው ይሄ ሰውዬ በላ ስንት ቀን ቆየ 40 ቀን አንድ አይነት ነው ካይኑ አይደለ ያኛው በደመና ይሄኛው በማዕድ ሁለቱም ጋር የሆነው ምንድን ነው ሂውማን ስርዓት ፖስ ተደረገ ጥምቀት ሂውማን ሲስተምን ያቆመዋል ሂውማን ዊዝደምን ያቆመዋል እያልክ ትኖርከ አችልም ለምን እያንዳንዱ ሲስተምን እጆቼን ወደ ሰማይ አምላክ ወደ እግዚአብሔር አንስቻለሁ ወደ ማለት ይመጣል እግዚአብሔር ነገሮችን ያቆምና እሱ ብቻ ይሆናል እሱ ብቻ ይታያል እሱ ብቻ ይኖራል ደናስ ምንድን ይሆነ ከመገበው ካበላው ከሬጅ ካረገው በኋላ ያው እንደምታውቁት ፊቱ አቆመው በመጣበት መንገድ በምድረ በዳ ሂድ አለ ዛሬ እዚህ ላይ ይቁ ሰውየው ተመልሶ ሄደ ከዛ አንድ ገበሬ ላይ መጎናጸፊያ ጣለ እና ጊርን ስትቀይር ሰዎች ሊቀየሩ ይችላል ምናልባት ገበሬው የሚከተለው የቅባት ተረካቢ ይሆናል የሆነ መንፈሳዊ ዓለም ላይ ነገርን ስትቀይር የተላንጥና ፌሎሺፕ ነጋሩ አይገባም ሌላ ኤልያሶች ሊመጡ ይችላሉ እነ ኤልሳዎች ገብተዋል እነኚህ ኤልሳ ደግሞ ዋ ስትባል ሊተዉ አይደሉ ነገር ሁሉ አርደው በሞትና በህይወት የሚከተሉ ናቸው እግዚአብሔር ቅርብ ቀን የእናንተን አይነት ስትሪት ሄርት አካሄድ ካላቸው ሰዎች ጋር በጌታ በኢየሱስ ስም ክንፋችሁን ያነሳዋል ክንፋችሁን ያነሳዋል በረራችሁ እግዚአብሔር አባት በእናንተ ባኖረው የመንፈስ የራእይ የአካሄድ ጥልቀት ልክ ከሆኑ ሰዎች ጋር በኢየሱስ ስም መጣመር ይጀምራል ቦታ ፍሬንድ ያስቀይራል ማህበር ያስቀይራል ፌሎሺፕ ያስቀይራል የሆነ ነገር ያስቀይራል እምቢ ብላትቀመጥ እምቢ ካልክ የመብናናትህንና የመብረርህን ቀን ታዘገኘዋል እንዳታዘገኝ ጌታ ይመግባሃል ከዛ የሚቀጥለው ኔክስት ስቴፕ ይነግራል እቺ ግዳለላችሁ
ከባርዱ ዞ ቀጥሎ ነው አንኖይንት መታረከው። በፊት ቀባ ብሎታል ኤልያስ አላለው ማለት ምን ቀባቸው ሰዎች አሉ አለ። ያንተሞላው ነገር እንዴት ተቀባለ? ሰዎች ዲቫይን ለጠራቸው ነገር ምን ማረክ ኦርዴን ማረክ ለየት ሰውየው ንጉስ ቀባ ነብይ ቀባ አይደል ነብዩን ቀባ መቀባት ይቻለው እሱ መጀመሪያ ምን ሆነ ፉሊ ተሞላ። ተሞልቶ ቢቀባ ሰው ኮምፕሊትሊ ዳይሬክሽንን ይቀየራል። ፕሮሰስ አልባ ዘመን ውስጥ ይከታል። በቃ ዘመን የተሰራ ይሆናል፣ አመታት የተሰራ ይሆናል። ለዛ እንሳ የበግነት ቀን ብትለው የለው ለምን የለው የእግዚአብሔርን ሰው አገኘው ህይወቱ ተሰራ፣ መንገዱ ተሰራ፣ አቅጣጫው ተሰራ። ካልተሞላህ አንተ ራስህ ስትወድቅ ስትነሳ እግዚአብሔር አለ የለም ስትና ጉራዲያኖስ ቤንሻለ ያበቃች ምንም አማራጭ አለ ስትል አው ሊቀጥለው ሰው የእንደነ ሊቀጥለው አየ። ስለዚህ ከመቀባት በፊት እግዚአብሔር አንተ ሊሞላ አሜን። በፊታችሁ የተሞሉ መሪዎች በኢየሱስ ስም ይነሱ። ማርያም ከእርግዝናዋ በፊት ኤልሳቤት ጋር ብትመጣ ጽንስ አይደለም ኖርማል ሴት ናት። ማርያም ሰማይ ካገኛት በኋላ ግን ሻሎም ስትል ኢምፓክት አላት አይደል? ለምን የእግዚአብሔር ቮይስ ውስጧ ገብቷል። አየህ እግዚአብሔር ጉዳይ ውስጧል። ስለዚህ የማርያም ሰላም ከኤልሳቤት ጆሮ አልፎ እዚህ ውስጥ እየተሰራ ያለ ሆርሞን ውስጥ ስራ ነው። ያንቀሳቀሳል። ባፕታይዝ የተደረገ ሰው ወሬው ይነካካል፣ ቃሉ ይነካካል፣ ድምፁ ይነካካል፣ ትምህርቱ ይነካካል፣ ፕሮፌሲ ይነካካል። የሆነ ነገሩ ሳይነካ ያልፍ። ለምን ውስጡ የሆነ የተሞላ ነገር አለ። ስለዚህ የዛሬ ባፕቲዝም አላማ ነው። አላማ ይሞላ ሳንሞላ እንጀምራለን። አዎ ግን እግዚአብሔር ወደ ምን ያመጣናል? ወደ ሙላት። ስትሞላ ትሞላዋለህ።